በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት አምላክ የጊዜ ባለቤት እግዚአብሔር መጀመሪያን ያስጀመርክ ለመጀመሪያ መጀመሪያን የሰጠኸው አንተ ግን መጀመሪያ ሳትባል መጀመሪያ ሳይኖርብህ መጀመሪያ የተባልክ አልፋ ለሁሉም ዳርቻ ገደብ የሰጠኸው መጨረሻን የምትከፍለው የመጨረሻው የተባልክ አንተ ግን መጨረሻ ሳይኖር መጨረሻ የተባልከው የኛ ጌታ እናመሰግንሃለን። መጀመሪያና መጨረሻ በቅፍ ውስጥ ነውና ለሁሉም ጅማሬ ለሁሉም ፍጻሜ አንተ ነህና እናመሰግንሃለን። ታሪክ ሁሉ ዘመናትም ሁሉ አንድ ቀን በፊት የኑሯቸውን ገለጻ ያቀርባሉና ተጠያቂነታቸውን ይወጣሉና የዘመናት አምላክ እግዚአብሔር ክብር ምስጋና ላንተ ይሁን። ሁሉንም የምትይዝ ጌታ እንደ ቸርነት እንደ ምሕረት ታላቅነት ደግሞ በመጀመሪያው ምጽአት እንዳዳንከን በሁለተኛው ምጽአት ልትሰበስበን ስለምትመጣ ስለ መምጣት ስለ ዓለም መጨረሻ እንድንጠበቅ እንድንጠነቀቅ እንዳንደነቅጥ ደግሞ ለባሪያዎች እንድታስተምረን እንድትመክረን አቤቱ ሆይ እንማልድሃለን። በቸርነትህ ስለረዳህን በምሕረትህም ስላቆምከን በይቅርታ ስለተቀበልከን ከጥሩ ውሃ ስላጠጣህን ከለምለም መስክም ስላሳረፍከን አቤቱ ሆይ ከገጽህ ብስተ ደግሞ ስላጠገብከን እናመሰግንሃለን። የብርሃናት አምላክ እግዚአብሔር የመጽናናትና የደስታ ምንጭ እግዚአብሔር የበጎ ነገር ሁሉ መገኛ የመልካምም ነገር ሁሉ መፍለቂያ እግዚአብሔር ዓይኖቻችን አንተን እንዲያዩ ጆሮቻችን አንተን እንዲሰሙ ደግሞ ስለፈቀድክላቸው በቤትህ መቀመጥ ከክፋትና ከጥፋት መከለል ስለሆነልን አቤቱ በደሴት ስለሰወርከን እናመሰግንሃለን። ከኖርንባቸው ዓመታት ይልቅ በቤት ያሳለፍነው አንድ ሰዓት ዋጋ አለውና ለሕይወትም ትርጉም አለውና አምላክ ሆይ በቤት ኑሮ ማለፍ ይሆንልን። እግሮቻችን ወደ አንተ ቤት እንዲፈጥኑ፣ ዓይኖቻችን አንተው ላይ ተተክለው እንዲቀሩ፣ ጆሮቻችን አንተን እንደሰሙ እንዲቀሩ፣ አፋችንም ያንተ ምስጋና ብቻ እንዲሞላ፣ የሠራ አካላችን ራእይ መንገዳችን ሁሉ አንተን የሚያከብር እንዲሆን በስም እንለምንሃለን። አቤቱ ቅዱስ አባት ሆይ ለእውነት ስፍራ በሌላት እውነት በምትገፋበት በዚች ከንቱና ጥቅመኛ ዓለም ውስጥ ባሪያዎችህን እውነተኛ አድርገን ያንተን መንገድ ያንተን የፍቅርህን ጎዳና እንድንመርጥ እባክህ እርዳን። ልባችንን ጠብቅልን። በዚህ አገልግሎት አንተ የምትታይበት አንተ የምትከብርበት በምንናገረውም ቃል ደግሞ ሰማያዊ ጸዳል የሚያበራበት ሞገስ ለሕዝብ የሚፈስበት መጽናናት ከላይ የሚመጣበት ለሕዝብ ከቢድ የሆነው ሁሉ የሚቀልበት እንዲሆን አቤቱ ሆይ በጽኑ እንጠይቅሃለን። እግዚአብሔር ሆይ ሕይወትን የምትሰጥ የሕይወት አምላክ ዓመቱን እንደ ዕለት አድርገህ ሳትሳሳ ስለሰጠህን በልዕልና ያለው ጊዜ የማያደክምህ ወቅት የማያከስር ጌታ በእውነት ስምህ ብሩክ ይሁን። ቅዱስ የዘላለም አምባ አንተን እናከብርሃለን። በልዕልና ነዋሪው የታፈርከውን የተከበርከውን ስምህ እግዚአብሔር የተባለውን አንተን በእውነት እናመልክሃለን። መገዛት ላንተ ይሁን፣ ስግደት ላንተ ይሁን፣ አምልኮ ላንተ ይሁን። የነጠረ ቅኔ የከበረ ምስጋና ላንተ ይሁን። ምን እንከፍልሃለን? ምንስ አለንና ስጡኝ ብለህ ብትጠይቀን ምን እንሰጥሃለን? ጌታ ሆይ ተመስገን። አንተ የፍቅር መምህር ስለሆንክ በርኅራኄ ስለምታየን እኛ ደግሞ ስለ አንተ ለመመስከር ፍቅር ደግሞ ግድ ስለሚለን እናመሰግንሃለን። አንተ እግዚአብሔር ስለሆንክ መንግሥት ያንተ ኃይልም ያንተ
ክብርም ያንተ ምስጋናም ያንተ ስለሆነ በነፍሳችን ውስጥ የምትላወስ ንጹሕ ፍቅር ስለሆንክ እናመሰግናለን። እግዚአብሔር ሆይ የተጨበጥክ ሀብታችን፣ የተገኘ መክሊታችን፣ የምትኖር ወዳጃችን አንተ ስለሆንክ ከስፍራ መታጣት፣ ከፍቅርህም መፈናቀል፣ ከችሮታህም ስስት የለብህምና እናመሰግናለን። እንድታግዘን ያየናቸው ነገሮች ሲሰወሩ ያላየንህ አንተ እንድትገለጥባቸው አቤቱ ሆይ እንማልድሃለን። ስለ ሁሉም ነገር ያንተ ስም ብሩክ ይሁን። ልባችንን እንድትደግፍ፣ ቤታችንን እንድትሰራ፣ ዘመናችንን እንድትቀድስ፣ ቀሪው ዘመናችንን ደግሞ ለክብርህና ለማንነትህ ለሥራህና ለዓላማ እንድታውልልን እንጠይቃለን። የዘመናት ቅዱስ፣ የዓመታት ኃይለኛ፣ የወራቶችን ብርቱ፣ ዘላለማዊ እንጂ ዘመናዊ ያልሆንክ፣ ጥበብህ የማያረጅ ጉልበትህ የማይደክም፣ ከችሎታ የማትቀነስ ከሀብትህም የማትነጥፍ አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ የከፈትከውን ማንም ስለማይዘጋው፣ አንተ የዘጋውን ማንም ቸር ስለማይከፍተው ስልጣን ያንተ ነውና እናመሰግንሃለን። ጌታ ሆይ ዕለት ለማይገባን ዓመት ስለሰጠህን፣ ሰዓት ለማይገባን ዘመናትን ስለቸርከን የለመንህን ያህል ሳይሆን አትርፈ ስላፈሰስክልን ስምህን እናመሰግናለን። ጌታ ሆይ ከዚህ እንደርሳለን ብለን አላሰብንም ነበር። አንተ ግን ቸር ነህና ሊያሳልፈን የመጣውን እያሳለፍክ፣ ያደከመንን እያደከምክ፣ የበረታብንን የእግር መጫሚያ እያደረግክ ጌታ ሆይ አንተ ጠላትን ጥለህ አሸንፈ ረግጠ ድል እግዚአብሔር ነው ብላችሁ ዘምሩ ብለህ ድልን ስጦታ አድርገህ ስለሰጠህን እናመሰግናለን። በብርታታችን፣ በመልካምነታችን፣ በቅንነታችን፣ ባርቆ አስተዋይነታችን ከምድር ይልቅ ሰማይን በመምረጣችን ከሰው ከምድራዊ ነገር ይልቅ እግዚአብሔር ይሻላል በማለታችን ሳይሆን አንተ ስለመረጥክልን ነገር ይሻላችኋል፣ ይበጃችኋል፣ ወደ እቅፌ ግቡ፣ ወደ እኔ ተሻሸጉ፣ ዘመንን የዘመንን ክፋትን በእኔ ውስጥ ማምልጦ ብለህ ወደ ራስህ ስለሸሸከን እናመሰግናለን። ጥበብ ባይኖረን ጥበባችን አንተ ነህ። ቅድስና ባይኖረንም ቅድስናችን አንተ ነህ። ጽድቅ ባይኖረንም ጽድቃችን አንተ ነህ። ስለ ሁላችን ኃጢአት እንደ ብራና በመስቀል ላይ ተወጠረ። የማይሆኑትን ሁሉ ሆነ፣ የማይገባህን ስድብ ተቀበለ። እኛን ከቅዱሳን ጋር ባለ አገር ባለ ርስትም ስላደረግከን